ከ14 ዓመት በፊት የአዲስ አበባ ከተማን የህንጻ ከፍታ መመሪያ የሚፈትን የማይሳካ የሚመስል በሩቅ አላሚዎቹ ዘንድ ግን ያን ጊዜ ላይ ዛሬን እንዳዩ ይሆናል ብለው የተሟገቱለት አዲስ ምክረ ሐሳብ ቀረበ። ባለ 50 ፎቅ ህንጻ እንዲሰራ ነበር በወቅቱ የነበረውን ከንቲባ የጠየቁት። ድንጋጤያቸውን ዛሬ ማስታወሳለሁ። ባለ 50 ፎቅ ኢትዮጵያ ላይ በምን ተአምር ይቆማል ሚሉት ነገር ቢቸግራቸው፣ 50 ፎቅ ላይ እኮ ውሃ የሚያወጣ እኛ ቴክኖሎጂ የለንም። 50 ፎቅ ላይ አደጋ ቢደርስ ከአደጋ ማዳን የሚችል ፋሲሊቲ የለንም ብለውኛል። ግን ገርሟቸዋል ያንን የሚያስብ መኖሩ። አይ 30 ብሰሩክ ይበቃል ብለውኛል በወቅቱ። ሰነዶቹን ስናገላብጥ ያየነው ሪፈረንስ ምንድን ነው? ያን በዛ ወቅት ከነበሩም የስራ ኃላፊዎችም የተረዳ ነው። የዛሬ 80 ዓመት ጀምሮ ባንኩ ሲመሰረት በወቅቱ የነበሩ እንግዲህ ስራ መሪዎች ባንኩ ከሌሎች ኢንተርናሽናል ከሆኑ ባንኮች ጋር ወይም በዓለም አቀፍ ከሚሰሩ ባንኮች ጋር ተወዳዳሪ የሚሆን ባንክ መሆን አለበት የሚል ራዕይ ነበራቸው። እና አንዱ መገለጫ ሆኖ የተቀመጠው ቋሚ የሆነ የራሱ ህንፃ ሲኖረው ነው። በተከታታይ ለመጡት የስራ ኃላፊዎች፣ በተከታታይ ለመጡት የስራ መሪዎችም ይሄ ጽንስ፣ ይሄ ሀሳብ የተጋባ ነበረ። ኢትዮጵያ ንግድ ባንክ በኢትዮጵያ ኢኮኖሚ ውስጥ ታላቅ ድርሻ አለው ያኔም አሁንም። ይህንን ሚናውን ለማሳካት ቁልፍ ጉዳይ የሚሰራበት ቦታ ምቹ መሆን አለበት። ከምቾት ባለፈ የሀገሪቷን የወደፊት የእድገት አቅጣጫ የሚያመላክትም መሆን አለበት። የምንገነባው ደግሞ ህንፃ ትልቅ መሆን አለበት ብለን ስናስብ ስለነበረ ለከተማ አስተዳደሩ እንግዲህ እንደገና መልሰን ጥያቄያችንን በማቅረብ በተወሰነ ጊዜ ፍላጎታችን እስኪሟላ ድረስ ጊዜ ወስዶብን ነበር። ግን በሂደት የከተማ አስተዳደሩም ጥያቄውን ተረድቶ በየጊዜው ለምናነሳቸው የቦታ ጭማሪ ጥያቄዎች መልስ እየሰጠን ከ7000 ወደ 11000 ከዛ ደግሞ ከፍ እያለ አሁን ደግሞ ወዳለንበት ወደ 18000 ካሬ አጠቃላይ ቦታ ፍቃድ እንድናገኝ ምክንያት ሆኗል ማለት ነው። በተፈቀደው 18000 ካሬ ሜትር ቦታ ላይ የሚገነባው ህንፃ የተለየና በርካታ አገልግሎቶችን የሚሰጥ ለባንኩም ለአገርም የሚጠቅም እንዲሆን በርካታ ምክክሮች፣ የዲዛይንና ግንባታ ውሎች ተደረጉ። ባንኩ በየቦታው ተበታትኖ ያለው የሚሰሩ ፋሲሊቲስ ደግሞ ለንግድ ባንክ ብቻ ሳይሆን ለሀገርም ለመንግስት የሚጠቅሙ ናቸው። ከተሰራ ባንኩ አቅም አለው ያን ቢሰራ እንደተባለው ባንኩ ለራሴ የሚለው የሄድ ኦፊስ ቢልዲንግ ሰርቶ አቅም ሲሰራ ኢሜጁንም ሪፍሌክት ሊያደርግ የሚችል ቢልዲንግ ሰርቶ እግረ መንገድ ለሀገር ትሪቢዩት የሚያደርግ ማዕከል ሴንተር ላይ ከመሆኑ ቦታው ያለው ለመንግስትም አገልግሎት ሊውሉ የሚችሉ ፋሲሊቲስ በተጨማሪ ሊኖር ይችላል። ለንግድ ባንክ ብቻ አይደለም ከተሰራ። ሀሳቤ ሌሎች ይህንን ይከተላሉ፣ መከተልም ይኖርባቸዋል። ኢትዮጵያ ንግድ ባንክ መንገድ የማሳየት ኃላፊነት አለበት፣ የእድገትን መንገድ የመቀየስ ኃላፊነት አለበት ከሚል የመነጨ ሀሳብ ነው። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ፕሮጀክት ለሀገራችን አዲስ የሆነውን የዲዛይን ግንባታ ውልና ሌሎች የግንባታ ዘርፍ አዳዲስ ቴክኖሎጂና አሰራሮችን ለዘርፉ በፈርቀዳጅነት ያሳየ ፕሮጀክት ነው። ዲዛይን ለብቻ ቢልዲንግ ለብቻ በሚለው ሜቶዶሎጂ ውስጥ የሚካተት ነው። ይሄ ነበር የባንኩ ተሞክሮ። እንግዲህ ያ ሂደት ተሞከረና በተወሰነ መንገድ ጥሩ የሚባሉ ዲዛይኖችን የህንፃ አማራጭ ዲዛይኖችንም አግኝተን ነበር፣ አወዳድረንም ሸልመናል። ከዛ በኋላ ግን ያንን ዲዛይን ለማሰራት በታሰበው መንገድ መቀጠል አልቻለም፣ ፈተናዎች በዙበት። ስለዚህ ያ ሂደት እንደገና ከረጅም ጊዜ በኋላ እንደገና እንዲቋረጥ ተደርጎ የተሻለ ብለን መጨረሻ ላይ ውሳኔ የተሰጠበት ዲዛይኑና ቢልዲንጉን በአንድ ላይ ማሰራት የሚለው ሀሳብ ሞር ገዢ ሆነ። እዚህ ሀገር ለህንፃ ዲዛይን ቢልድ ዴሊቨሪ ሲስተም ኮንትራት የለም። ሀገሪቷ ውስጥ ከውጭ ሀገር ልምዶች ምናምኖች ወስደን ድራፍት አደረግ ነው ማለት ነው። ኢትወዝ ከባድ ነበር። እንግዲህ ይሄ በመደረጉ ሙሉ ኃላፊነቱ የማን ሆነ? የኮንትራክተሩ ሆነ። ነገር ግን በተቃራኒው ደግሞ ለእኛ ደግሞ ለባንኩ ደግሞ ትልቅ አሳይመንትም ነው። ሙሉ ለሙሉ ኢፒሲ ኮንትራት ነው ብለን ግዢውንም ዲዛይኑንም ግዢውንም እንደገና መገንባቱንም ኃላፊነት ለኮንትራክተሩ ብንሰጠም በእያንዳንዱ ስራ ላይ ደግሞ ክትትል የሚፈልግ ስራ ነው። ሙሉ ለሙሉ ለኮንትራቱ ብንሰጥ አሁን የተጨረሰውን ያለቀውን ህንፃ በፍጹም እናገኘዋለን ብለን አናስብም። ለምን? በየጊዜው ሱፐርቪዥን በመሰራቱ የዲዛይንና የማቴሪያል አፕሩቫል ስራው ላይ
ሃይሊ ኢንጌጅድ በመሆኑ ባንኩ ብዙ የማሻሻያ ስራዎችና የተሻለ ቴክኖሎጂዎችን ለማምጣት አግዞናል ማለት ነው። ይሄ ኮንትራክት ልዩ የሚያደርገው አንደኛው ፓርት የጠቅላላ ዋጋው በላምፕሳም መልክ ነው ለኮንትራክተሩ የተሰጠው። ይሄ ንግድ ባንክም በብዙ መንገድ ተቀምጧል። ከፕሮጀክቱ የሚመጡትም በተለይ ከዲዛይን የሚመጣውን ሪስክ ከተለያዩ ነገሮች የሚመጡት ሪስክ ራሱ ፕሮቴክት እንዲያደርግ አድርጎታል። ፕሮጀክቱ በ2007 ዓ.ም ተመረተ መጨረሻ በግንባታ ተቋራጩ በቻይና መንግስት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን አማካኝነት ግንባታው ተጀምሯል። የግንባታ ተቋራጩ በቻይና መንግስት ባለቤትነት የሚመራ የምርጥ ተቋማት ደረጃ በሚሰጡ ዓለም አቀፍ ተቋማት ከፍተኛ ደረጃ የተሰጠው የግንባታ ተቋራጭ ነው። ከመቶ በላይ ሀገራት የተለያዩ ፕሮጀክቶችን ያከናወነ ሲሆን በአገራችንም ላለፉት 10 ዓመታት እየሰራ ያለ ተቋም ነው። እንደ አፍሪካ ህብረት አዲሱ ህንጻና ሌሎችንም ግዙፍ ፕሮጀክቶች የገነባና እየገነባ ያለ ተቋራጭ ነው። የአዲስ አበባ ዩኒቨርሲቲ በአማካሪነትና ዋና ተቆጣጣሪነት መሳተፍ በመሰል ትላልቅ ፕሮጀክቶች ላይ አናሳ ተሳትፎ የነበረውን ዘርፉን የሚያበረታታና በርካታ ዕውቀትና ክህሎቶችን የሀገር ሀብት በማድረግ በራስ አቅም ለመስራት አቅም የሚፈጥር መሆኑን በዘርፉ ለበርካታ ዓመታት የማስተማርና የተግባር ልምድ ያላቸው ባለሙያዎች ይናገራሉ። ይሄ ፕሮጀክት ሙሉ ለሙሉ የዲዛይን ሪቪው፣ የኮንስትራክሽን ሱፐርቪዥኑ፣ ኮንትራክት አድሚኒስትሬሽኑ ባብላጫው በኢትዮጵያውያንና በኢትዮጵያውያን መሐንዲሶች ነው የተሰራው። ይሄ ትልቅ አቅም ማጎልበት እንድንችል አድርጎናል። አንዳንድ ሀገራት አሉ ቴክኖሎጂውን ይዘው ፊውዝ አርገው ቴክኖሎጂውን ይሰሩትና ያን ማስተላለፍ ላይ እጥረት አለ። አስተላልፍ ደስተኛ አይደሉም። ለምሳሌ እያንዳንዱን ስፔሲፊኬሽን እና እያንዳንዱን ጽሑፍ በሀገራቸው ቋንቋ እንዳታነብባቸው የሚያደርጉ አሉ። እነዚህ ግን አዲስ አበባ ኢንስቲትዩት ኦፍ ቴክኖሎጂ ፕሮፌሰርስ ዊዝ ዲፍረንት ኢንጂነሪንግ ዲሲፕሊን ያሉቱ ይህን ፈልቅቀው አውጥተው ቴክኖሎጂውን የራስ ካረጉ በኋላ ካስተላለፉ በኋላ ለተማሪዎቻቸው ደግሞ ያስተላልፋሉ፣ ለሙያ ማህበራት ያስተላልፋሉ። ሀገር ውስጥ አስቀረም ማለት ነው። ነገ የዚህ አይነት ፍሪስታንዲንግ ቢልዲንግ ኤን ሞኖሊቲክ ቴክኖሎጂን ፊውዝ ያደረገ ብሌንድ ያደረገ ዊዝ ሞጁላር ዲያመንት ሼፕ የተሰራን ህንፃ እንስራ ቢባል ወደ ሌላ ጋር ለፎሬን ከረንሲ ማንጋለጥም። ለዛም በሀገር ደረጃ ካስቀረን እዚሁ ይሰራል ማለት ነው። ለዚህ ይጠቅማል። አዲስ አበባ ዩኒቨርሲቲ ይህንን ፕሮጀክት ሱፐርቫይዝ በማድረጉ ከመማር ማስተማር ሂደቱ ጀምሮ ሪሰርችን ጨምሮ እንዲሁም ደግሞ ያለውን ቴዎሬቲካል እና አካዳሚክ ኤክስፒሪየንስ ወደ ፕራክቲካል ኤክስፒሪየንስ ለመቀየር እድል ስለሚሰጥ ይሄ ፕሮጀክት ምንም ጥያቄ የለውም ትልቅ አስተዋጽኦ ነው ለኢትዮጵያ ኮንስትራክሽን ኢንዱስትሪ ያበረከተው። አዲስ አበባ ዩኒቨርሲቲ AIT በአጠቃላይ ወደ 65 የሚሆኑ ስታፍ ሜምበሮቻችን እዚህ ፕሮጀክት ላይ ፓርቲሲፔት አድርገዋል። አዲስ አበባ ዩኒቨርሲቲ እውቀት ባለው ላይ ተሞክሮ ባላቸው ላይ በራሳቸው ባለሙያ ትኩረት አድርገው እንዲሰሩ ማድረግ ተችሏል። ያም በመሆኑ እውቀታቸውን በትምህርት ያገኙትን እውቀት በተለያየ መንገድ ያገኙትን እውቀት በአክቹዋል ፕሮጀክት ላይ ለመቀየርና ለማየት ለመሳተፍ እድል ፈጥሮላቸዋል። አንዱ ይሄ ነው የተገኘው ተጨባጭ ግኝት። ሁለተኛው እውቀት በሌላቸው ነገር ላይ ደግሞ ከዓለም አቀፍ ደረጃ በዚህ በተለያየ መስክ ካሉ ኮንሰልታንቶች ጋር ግንኙነት በማድረግ እዚህ አምጥተው ወይም ደግሞ በተለያየ ኮሙኒኬሽን አውትሌት በመጠቀም ዲዛይኑን ሪቪው የማድረግ ማቴሪያል ሪቪው የማድረግ እና አፕሩቭ የማድረግ ስራ እንዲሳተፉ ይህንንም እድል ሰጥተናል። በዚህም በመሆኑ ምክንያት የእውቀት ሽግግር ከሚቀጥሯቸው ኮንሰልታንቶች የእውቀት ሽግግር እንዲያገኙ እና አዳዲስ እውቀቶች እንዲማሩ እድል ፈጥሯል። የአዲስ አበባ ዩኒቨርሲቲና የኢትዮጵያ ንግድ ባንክ ጥምረት ለእኛም ትልቅ ድጋፍና እገዛ ነው ስራችንን አቅልሎልናል። በግንባታው ሂደትና በተለይም በየወቅቱ በመናደርጋቸው ስብሰባዎች ለስራው ልዩ ትኩረት በመስጠት መስራታቸው እኛም ጠንክረን እንድንሰራ አግዞናል። በግንባታው ሂደት ለዘርፉ በአገራችን አዳዲስ የሆኑ የግንባታ ሂደቶችንና
ቴክኖሎጂዎችን መጠቀምም ከህንፃው ግዙፍነትና አዲስነት አንጻር የግድ ነበር። በአንጻራዊ ሁኔታ በኢንተርናሽናል ስታንዳርድም በሎካል በኢትዮጵያም ስታንዳርድ የተጠቀምንባቸውና የወሰድናቸው ትልልቅ ኮንስትራክሽን ቴክኖሎጂዎች አሉ። የመጀመሪያው የአፈር ስራው በሚሰራበት ሰዓት የሾሪንግ ወይም እንዳይናድ መከላከያ በሚሰራበት ሰዓት ለየት ባለ መልክ ሎካል ሾሪንግ ሌበር ቤዝድ ሾሪንግ ነው ኮንትራክተሩ የተጠቀመው። ይሄ በንጽጽር ቻይና ሀገር ማቹር ያደረገ ፕራክቲስ ቢሆንም ኢትዮጵያ ውስጥ ብዙ ፕራክቲስ የሚደረግ አይደለም። ሶሱ የመጀመሪያው የነበረው እሱ ነው። ሁለተኛ ፋውንዴሽኑን ወይም ፓይል ፋውንዴሽኑን ከሰራን በኋላ ራፍት የሚባለውን ፓይሎቹን አንድ ላይ የሚያያይዛቸውን ከቨር ካስት በምናደርግበት ሰዓት 1.5 ሜትር ዴፕዝ ያለው ራፍት ነው። ትልቅ ኮንክሪት ቮሊዩም ነው ያለው። ይሄ ኮንክሪት ቮሊዩም ባንዴ ከተሞላ ክራክ ስለሚፈጥር ሳውንድ እና ክራክ ፍሪ የሆነ ራፍት ፋውንዴሽን ለመስራት ሞክረናል እዚህ ፕሮጀክት ላይ። ይሄ ፕራክቲስ ኢትዮጵያ ውስጥ ከዚህ በፊት በዚህ በሰፋ መልክ ቢልዲንግ ፕሮጀክቶች ላይ የሚደረግ አይደለም። የግድብ ፕሮጀክቶች ላይ እንደዚህ አይነት ፕራክቲሶችን እንጠቀማለን። በፕሮጀክቱ መጀመሪያ የቢአይኤም ቴክኖሎጂን ተጠቅመናል። በ22 ሜትር ርዝመት ጥልቀት የመሰረተ ግንባታ ቴክኖሎጂም ነው የተጠቀምነው። ግዙፍና ረጃጅም ህንፃ ለመገንባት የሚያስችለውን ልምድና ቴክኖሎጂም ነው እዚህ ህንፃ ላይ ተገበርነው። የግንባታ ደህንነትም እንዲሁ ከተለመደው ውጪ ለመሰል ትልልቅ ህንፃዎች መጠቀም ያለብንን ቴክኖሎጂና ልምድ መጠቀም ነበርብን። የህንፃውን ጥንካሬና ደህንነት ለማረጋገጥ የሲስክስቲ ኮንክሪት ቴክኖሎጂ መጠቀምም የግድ ነበር። ስትራክቸሩን በምንሰራበት ሰዓት እንዲሁ ፎርምወርክ እየሰራን በትራዲሽናል መንገድ መስራት ስለማይቻል ክላይምቢንግ ፕላትፎርም የሚባል በትንሹ ከ2-3 ፍሎር ሳናንቀሳቀሰው ሊያሰራን የሚችል ፕላትፎርም ሲስተም ተጠቅመን ነው የሰራነው። ከሺሮሉ ላይ ራሱን ብሬስ እያደረገ ቨርቲካሊ ክላይምብ እያደረገ የሚሄድ ፕላትፎርም ነው። ይሄ ከዚህ በፊት የአፍሪካ ህብረት ህንፃ ሲሰራ በተወሰነ ደረጃ ተጠቅመውበታል። ነገር ግን በስፋት እና በትልቅ አቺቭመንት እዚህ ፕሮጀክት ላይ ነው የተተገበረው። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ለግዙፍነቱ የሚያስፈልጉ የህንፃ ስርዓቶች ከተለመደው ቴክኖሎጂ በላቀ ሁኔታ አቅምን የሚጠይቁ ሆነዋል። ይህ የምትመለከቱት 100 ሺህ ሊትር ውሃ የሚያጠራቅም የውሃ ማጠራቀሚያ እዚህ 24ኛ ፎቅ ላይ ይገኛል። ከዚህም በተጨማሪ በቤዝመንት እና በሌሎችም ቦታዎች ላይ ለህንፃው የሚያስፈልገውን የውሃ ማጠራቀሚያ፣ የኤሌክትሪክ ኃይል መቆጣጠሪያ እንዲሁም የእሳት አደጋ መቆጣጠሪያ ስርዓቶችም ተግባራዊ ተደርገውበታል። ይህ 24ኛ ፎቅ እንዲሁም ሌሎች ሁለት ወለሎች ደግሞ የእሳት አደጋ በሚከሰትበት ጊዜ ሰዎችን ለማቆያ ብቻ ሆነው እንዲያገለግሉ ተዘጋጅተዋል። ህንፃው ላይ የተገጠሙት ኢንተለጀንት የሆኑ ሲስተሞች እሳት መነሳቱን፣ የት ቦታ እንደተነሳ ምልክት ይሰጡናል። በዚህ ሰዓት ላይ እነዚህን ፓምፖች ማስነሳት የሚችሉ ኢንተለጀንት ሲስተሞች ምልክት ይሰጣሉ ማለት ነው። ስለዚህ በሚያስፈልግበት ቦታ ላይ የተለያዩ የእሳት አደጋ ማጥፊያ መካኒዝሞች አሉ። አደጋ ቦታዎች፣ መጠበቂያ ቦታዎች አሉ። እነዛ ቦታዎች ላይ ሰው በሚገባበት ጊዜ ጭስ ተከትሎት እንዳይገባ ፕሬዠራይዝድ የሆኑ የኤር መክፊያ ሲስተሞች አሉ። በዛ መሰረት በነዛ አየሮች ያንን ጭስ ከምንቆምበት ቦታ ወይም እኛ ሴፍ ነው ብለን ፋየር ፍሪ ዞን ወይም ሪፊጂ ፍሎር በምንላቸው ቦታዎች ላይ ንጹህ ያደርጉልናል። ከተለያዩ ገቨርንመንታል ኦርጋናይዜሽኖችና ከኤልፓ ጋር በመተባበር ከተለያየ የኃይል ማመንጫ ሰብስቴሽኖች እንዲገባ ተደርጓል። በጠቅላላው የኛ ህንፃ ወደ 10 ሜጋዋት የፓወር ኮንሰፕሽን ይኖረዋል። ህንፃው የሚጠቀማቸውን የተለያዩ ኃይሎች ስማርት እና ኢንተለጀንት የሆኑ ላይት ኮንትሮሊንግ ሲስተሞች እንዲገጠሙለት ተደርጓል። ይሄ ማለት መብራቱ በሚያስፈልግበት ጊዜ ወይም ሰው እንቅስቃሴ ባለበት ቦታዎች የሚበሩ የመብራት አይነቶች አሉ። የብርሃን መጠኑ ከውጪ ከፀሐይ ብርሃንና ከውስጥ ካለው ጨለማ ጋር አገናዝቦ ደግሞ የብርሃን መጠኑን የሚጨምርና የሚቀንስ ሲስተሞች ስላሉ ይሄ ኃይሉን የእርሳሱ መቆጠብ የሚችል አድርገነዋል ማለት ነው። ከሁለት የተለያዩ
የውሃ መስመር ምንጮች ውሃ ለህንጻው የሚያስፈልገው መጠን እንዲገባ አድርገናል። ጠቅላላ ወደ 469 ሜትር ኪዩብ በቀን ይህ ህንጻ አስፈላጊ ይፈልጋል። ይህንንም የተወሰኑትን ከውሃ ልማት የምናገኛቸውንና ተጨማሪ ደግሞ የውሃ ጉድጓድ የመቆፈር ሂደት ላይ ነው ያለ ነው። ወደ 8 ማጠራቀሚያዎች ህንጻው እርስ በርስ እየተቀባበለ ከቤዝመንት ጀምሮ እስከ 24ኛ ፎቅ እና ወደ ላይ በሚያስፈልጋቸው ሪፊጂ ፍሎሮች የምንላቸው አሉ። 11ኛ፣ 24ኛ እና 32ኛ እርስ በርስ እየተቀባበለ ለሚያስፈልጉ አገልግሎት ይውላል ማለት ነው። ከውጪ ከአጥሩ ጀምሮ እስከ ውስጥ የተለያዩ ቦታዎችና የደህንነት ካሜራዎች አሉ። እነዚህም ኮንትሮልድ ሆነው በአንድ ቦታ መቆጣጠር የምንችልባቸው ቦታዎች አሉ። በአጠቃላይ ከ2000 በላይ የደህንነት መቅረጫ ካሜራዎች አሉ እዚህ ህንጻ ላይ። አጠቃላይ በዚህ ህንጻ ላይ ከ1 ሜትር ፐር ሰከንድ በትክክል ከዝቅተኛው እስከ 4 ሜትር ፐር ሰከንድ ፈጣን የሆነ ሊፍቶች ይገኙበታል። በጣም ከፍተኛው እስከ 24 ሰው መያዝ የሚችሉ፣ ዝቅተኛ የሚባሉት እስከ 16 ሰው የሚይዝ የሊፍት መጠኖች የሰው መጠኖች አሉ። በዚህ ህንጻ ላይ ሌተስት የሆኑ የሊፍት አይነቶች አሉ። ይህ የምታዩት እስካሌተርስ ነው። በንግድ ማዕከልና በስብሰባ ማዕከል ውስጥ የምናገኛቸው ወደ 26 እስካሌተርስ ይኖሩናል። በእነዚህ በስብሰባና በንግድ ማዕከሉ ላይ የተለያዩ 7 ሊፍቶች አሉ። በዚህ ህንጻ ላይ ወደ 1500 የሚሆኑ የመኪና ማቆሚያ ቦታዎች አሉ። ከዚህ ውስጥ አንዱ በቤዝመንት 2 ላይ የሚገኘው የመካኒካል ፓርኪንግ ወይም መኪናን ደራርበን በአጭር ቦታ ላይ እንዴት እንደምናቆም የምናይበት ሁኔታ ላይ ነው። በዚህ ቦታ ላይ ደህንነቱን በጠበቀ ሁኔታ ላይ አደጋ በማይደርስበት ሁኔታ ላይ መኪናውን አንድ ሰው አቁሞ አንቀሳቅሶ መውጣት እንደሚችል እናያለን ማለት ነው። በዚህ ቦታ ላይ በተለምዶ 3 መኪና ብቻ ነበር የሚያቆመው። አሁን ግን መኪናውን በመደራረባችን ወደ 6 መኪናዎች መቆም ይችላሉ ማለት ነው። እኛ መኪናችንን ቅድም እንደገባሁት ካቆምን በኋላ መሬት ላይ እኛ ቆልፈን መሄድ ብቻ ነው የሚጠበቅብን። ሌላ ተጨማሪ መኪና በመጣ ጊዜ ባለው ክፍት ቦታ ላይ ቆማል። ወደ ላይ በሚሄድበት ጊዜ ወደ ላይ ተነስቶ ይቆማል ማለት ነው። ከዛ ለሌላ ለሚቆም መኪና ክፍት ቦታዎች ይሰጡናል። ህንጻው ከዚህ በፊት ተበታትነው ይሰሩ ለነበሩ 4500 ለሚደርሱ የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት ሰራተኞች የተሻለና ምቹ ዘመናዊ የስራ አካባቢና ቦታ በመፍጠር የተሻለ ውጤታማ ስራ እንዲሰሩ ያደርጋል ተብሎ ይታመናል። በዋናው የህንጻው ክፍል የሚገኙት የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ቢሮዎች እንግዲህ ይህን መሰል ይዘት ይኖራቸዋል። ለደንበኛ ተገቢውን አገልግሎት ለመስጠት የሚያስችል አቅም ለመፍጠር የዋና መስሪያ ቤት አደረጃጀት እጅግ በጣም ከፍተኛ ትርጉም አለው። ይህን ለማስተናገድ የሚችል በቂ የሰው ኃይል መሸከም የሚችል የዋና መስሪያ ቤት ቢሮም ያስፈልጋል። ለዚህ ነው ይሄ ያስፈለገው። ምናልባት ይህም ላይ በቃ ይችላል። በቀጣይ ባንካችን የበለጠ እየሰራ የሚሄደው በዲጂታል አገልግሎት ላይ ነው። ይህን ለማስተናገድ የሚያስችል አቅም በማዕከል ነው የሚደራጀው። ያ ማዕከላችን ይህን ሊሸከም የሚችል ትልቅ አቅም ያለው መሆን አለበት። ለሚቀጥሉ ጥቂት ዓመታት ይሄኛው ህንጻችን ይሄንን አቅም አለ። ሌሎቹ ባለ 6 እና ባለ 8 ፎቅ ህንጻዎች ደግሞ ለስብሰባ ማዕከልነትና ለገበያ ማዕከልነት ብቻ የሚውሉ ይሆናል። እዚህ ዋናው ታወር ላይ የሚገኘው 48ኛው ፎቅ ደግሞ ለጉብኝት ስፍራ ብቻ የሚውል ይሆናል። ፐብሊኩን ሳይት ሲንግ እንዲያደርግ ማድረጉ ራሱ ደግሞ ቦዝ የሴኩሪቲም ያለበት ትራንስፓረንሲም ያለበት ስራ መስራት እንደሚቻል የሚያሳይ ሁኔታ አለ ማለት ነው። ባንካችን ቢሮ ሰርቶ እዚህ ደጅ አትድረሱ ተብሎ ተጠብቆ በጥበቃ ሰራተኛ ህዝብ የሚባረርበት አገልግሎት ሳይሆን ከኛ ህንፃ ጋር ህብረተሰቡ የከተማችን ህዝብ ኢንተራክት እንዲያደርግ መጥቶ ለግብይትም ለማረፍም ለመዝናናትም የሚጠቀምበት ነው። ከቁም ሳጥኑ ወይም ከሳጥኑ መውጣት አለብን። ዊ ሃቭ ቱ ቲንክ አውት ኦፍ ዘ ቦክስ። ይሄን ስንል ምንድን ነው? አንድ ህንፃ አገልግሎት ሲሰጥ ውስጡ ለፓብሊክ፣ ለፕራይቬት፣ ለሰሚ ፕራይቬት
የሚሰጥበት ሁኔታ ነው መኖር ያለበት ሚክስድ ዩዝ ነው መኖር ያለበት የከተማው ነዋሪ የኔ ነው ብሎ የሚንከባከበው ቅርሴ ነው ብሎ የሚያየው የሚገለገልበት ጥቅሙንም ጭምር ደግሞ እዛ ውስጥ ያያየ የባለቤትነት ስሜት የሚያዳብርበት መሆን ይገባል የኢትዮጵያ ንግድ ባንክ ይህንን ታሳቢ ያደረገ ስራ ነው የሰራ ባንኩ ራሱ የህዝብ ባንክ ነው የህዝብ ባንክ መሆኑን ደግሞ በተግባር በሚሰራቸው ልማት ስራዎች ውስጥ ጭምር አሳይቷል ማለት ነው ህዝቡ እዛ አገልግሎት በሚያገኝበት ሰዓት የኔነትን ስሜት ያዳብራል ከሁሉ በላይ ለህዝቡ ድርሻ መስጠት ስፍራ መስጠት ባለቤትነት ስሜትን ለማዳበር እጅግ በጣም አስፈላጊ ነውና በዚህ በኩልም የተሰራው ስራ በመሳሌነት ልንጠቅሰው እንችላለን ያው የባንክ አገልግሎት ከንግድ ማህበረሰቡ ጋር ደግሞ የተቆራኘ ነው ከአገልግሎት ጋር የተቆራኘ ነው ስለዚህ የበለጠ ከህብረተሰቡ ጋር ለማስተያየት ደግሞ ለማስተሳሰር እንዲመች ደግሞ ሱቆች ሬስቶራንቶች የጂም ማዕከል የሲኒማ ማሳያዎች የህፃናት መጫወቻ ቦታዎችም በማካተት እንዲመጡ ተደረገ ማለት ነው ወደ 2000 ሚስ ትልቅ በጣም ዘመናዊ የሆነ ትልቅ መሰብሰቢያ አዳራሽ ይዟል ይሄ መሰብሰቢያ አዳራሽ ሁለገብ ሊሆን ይችላል ምክንያቱም የተለያዩ ቲያትሮችን ማካሄድ ይችላል ስብሰባ ማካሄድ ይችላልና በአገራችን ውስጥ ኢንተርናሽናል ሚቲንጎችም ከመጡ የኢንተርናሽናል የውጭ ሀገር ስብሰባዎችም የሀገር ውስጥ ስብሰባዎችም ለብዙ ለሀገሩ ለአዲስ አበባችን ትልቅ አስተዋጽኦ ያደረገበት አዳራሽ ነው ጋዘሪንግ ስፔስ አለው ኦፊስ ስፔስ አለው ሲንዲኬት ሆል አለው ኮንፈረንስ ሆል አለው ህንጻ ውስጥ ወስደን ስፔሱ ላይ ሰው ኢንተራክት እንዲያደርግ አረግን ማለት ነው ህንጻውን ለመገንባት ሲታቀድ የከተማዋን መመሪያ ይፈተነና ከብዙ ጉዳዮች አኳያ የማይተገበር ቢመስልም አሁን በከተማዋ ለሚገነቡ ትላልቅ ህንጻዎች የይቻላል መንፈስን የፈጠረ ፈርቀዳጅ ህንጻ ሆኗል። የባንኩንና የከተማዋን ስምም ከሀገር አልፎ የሚያስጠራም ጭምር ነው። አይሳካም አይቻልም ብዙ ጊዜ አሰናክሎናል። በዚህ በባንኩ ስራም ጭምር በሚገባ ይቻላል የሚባለው የታየበት ነው። ከዚህም በላይ እንችላለን። ስለውን ደግሞ እያየንም ያለንበት ብዙ ፕሮጀክቶች አሉን። አንዱ የኢትዮጵያ ንግድ ባንክ የሰራው ስራ ነው። አሁን እንግዲህ ስታንዳርዱን ሰቅሎታል ይሄ የኢትዮጵያ ንግድ ባንክና ከዚህ በኋላ ከዛ በላይ እንጂ ከዛ በታች ማሰብ አይቻልም። በዚህ እጅግ በጣም ደስ ብሎኛል እድለኛም ነኝ። እንግዲህ ከዚህ በኋላ እዚህ ደርሰን እዚህ ላይ ረግጠን ደግሞ ትልቅ ነገር ለማሰብ አንድ ደረጃ ከፍ ብለናል ማለት ነው። እንግዲህ ይሄ ህንጻ ከአፍሪካ በ ቁመት ሁለተኛ ከአፍሪካ በነምበር ኦፍ ፍሎር ሶስተኛ ከኢስት አፍሪካ አንደኛ ታወሩ ምንለው ዋናው የቢሮ ህንጻው ሙሉ ከፍታው 209 ሜትር ነው ቶፕ ስናረጋው የመጨረሻው ፓርት እዛ ላይ አሁን ለወደፊቱ የኮሙኒኬሽን አንቴና እንደዛ እንደዛ አይነት ነገሮች ሲጨመሩ ደግሞ የተወሰነ ከፍታ ይጨምራል ይሄ ለሀገሪቷ ጥሩ ዩኒክ የሆነ አይኮኒክ ቢልዲንግ መፍጠር ይችላል ስለዚህ ኢሜጅ ይፈጥራል ማለት ነው ሀገርን ሁሉ ሪፕረዘንት የማድረግ ኢሜጅ ይፈጥራል ማለት ነው ስለዚህ ሀገርን የማስተዋወቅም ባህሪ ያለው ማለት ነው እጅግ ውብ ትልቅ ዘመን ተሻጋሪ ህንጻ ነው በዲዛይኑ በውበቱም በትልቅነቱም ለከተማችን ውበትንና ድምቀትን እንዲሁም ሞገስን ያላበሰ ህንጻ ነው የኢትዮጵያ ምልክት የአዲስ አበባ ትልቅ የድምቀት ምልክት ሆኖ እየተገለገልንበት ነው ያለው። ግዙፉ የህንጻ ፕሮጀክት ከ6 አመታት በላይ በሆነ ጊዜ አሁን ከፕሮጀክትነት ወደ ህንጻነት አድጓል። ህንጻው በፕሮጀክቱና በግንባታው ሂደት በቀጥታና በተዘዋዋሪ ለተሳተፉትም ሆነ ህንጻውን ለሚያይ አገልግሎት እስኪሰጥበት ደግሞ ለማየት ጉጉት ይፈጥራል። በግንባታው ሂደት ለተሳተፉትም ሆነ ለማንኛውም የአዲስ አበባ ከተማ ኗሪ በእድሜ ውስጥ አንድ ትልቅ ክስተት ነው። ልጅሽ ተወልዶ ሲመረቅ ያለሽ የመጀመሪያ ደስታ አላል። ይሄ እንግዲህ እንደ አንድ ግለሰብ የሚታይ እንደ ሙያ ደግሞ የኮንስትራክሽን ኢንዱስትሪ ትልቅ እመርታ ነው ያሳየ። በዚህ ፕሮጀክት ደረጃ በዚህ ሳይዝ ደረጃ በህይወትህ እንደ ፕሮፌሽናል ሰርተህ ጨርሰህ አስረክበህ ሙሉ ህይወትህን እዚህ ፕሮጀክት ላይ ተሳትፈህ ነበረ እዚህ ፕሮጀክት ላይ ሰርቼ ነበር ብለህ ልታነሳው የምችል ትልቅ አይኮኒክ ህንጻ ነው። ስለሆነ ለእኔም ብቻ ሳይሆን ለሙሉ የአይቲ ስታፍ ሜምበሮች እዚህ ፕሮጀክት ላይ መሳተፋችን ተመሳሳይ የሆነ ስሜት ይፈጥርብናል።
ማቀርበው ምስጋና ከሐላፊነት በበለጠ በግልም ጭምር ስሜት የታከለበት ነው እና ቀድሞ የነበሩ የሥራ ባልደረቦች የወጡትም እዚህ ያሉ ቀርተው ደግሞ እስከ መጨረሻው ጥግ ያደረሱ የኢትዮጵያ ንግድ ባንክ ኃላፊዎችና ሰራተኞች በከፍተኛ ጥራት ይህን ህንፃ ሰርተው እዚህ ስላበቁ የአይቲ አዲስ አበባ ዩኒቨርሲቲ ሰራተኞችም እኛን ወክለው ከድርጅቱ ላይ ጋር ቀንና ሌሊት የተጨቃጨቁ በማሰራታቸው የቻይና ኮንስትራክሽን ካምፓኒውም የእኛን ሀሳብ የእኛን ግፊት ወስዶ ፍላጎታችንን ከግቡ ለማድረስ ምንም እንኳ ብዙ ተጨማሪ ወጪ ሊያስወጣው የሚችል ቢሆንም ከጊዜ መዘግየት እና ከእቃ ዋጋ በመዘግየት መጨመር ይህን ችሎ እዚህ በማድረሱ እጅግ በጣም የላቀ ምስጋና አቀርባለሁ። ከመጀመሪያው ከመነሻው ሀሳብ ጀምሮ እስካሁን ድረስ በደረሰበት ሂደት ውስጥ መሳተፍ መቻሌ ትልቅ እርካታ የሚሰጥ ስሜት ነው። እንደዛ አይነት ስሜት ነው በግል የሚሰማኝ። 9 ዓመት ሙሉ ትኩረቴን ለዚህ ብቻ ሌላ ትኩረቶችን ገድቦ በዚህም ያው ቤተሰቤም ድጋፍ አድርጎልኛል። አንድ ላይ እጅ ለእጅ ሆነን ይህን ስራ እንድሰራና እንድመራው ስለተደረገና ደግሞ ፍጻሜውን ስላሳየኝ በጣም ትልቅ ደስታ ነው የሚሰማኝ። ኢትዮጵያ ንግድ ባንክ የስራ አመራር ቦርድ አባላትም በጣም ከፍተኛ ክትትል ሲያደርጉልን ነው የነበረው። ለፕሮጀክታችን እጅግ በጣም የላቀውን ድጋፍ ያደረጉ የኢትዮጵያ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድን እጅግ በጣም ላቅ ያለ ምስጋና ማቅረብ ፈልጋለሁ። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ብዙዎችን ያሳተፈ የመቻላችን ማሳያ፣ የከተማችን ትልቅ ምልክት ነው። ህዝብን ለማገልገል ደንበኞቹን ህልውናው አድርጎ የሚሰራውና የህዝብ የሆነው የኢትዮጵያ ንግድ ባንክ ደንበኞቹን በሚገባቸው ምቾት ልክ ለማስተናገድ ይህንን ህንፃ ገንብቷል። የት መድረስ እንዳለብንና እንደምንችል ለማሳየት ከፍታውን አመላክቷል። ሁሌም የሚተማመኑበት የኢትዮጵያ ንግድ ባንክ አንጸባራቂውን አልማዝ እነሆ ለአገር እነሆ ለአዲስ አበባችን ብሏል። አንጸባራቂው አልማዝ የሁላችንም ኩራት፣ የሁላችንም ብሩህ ተስፋ ማሳያ። ኢትዮጵያ ሁሌም የሚተማመኑበት